የብልጽግና ፓርቲ ማዕከላዊ ኮሚቴ ባለፉት ስድስት ወራት አጠቃላይ የሀገሪቱ የኢኮኖሚ እድገት ምን መልክ እንደነበረው መምከሩ ተገልጿል የፓርቲው ስራ አስፈጻሚ ኮሚቴ አባል ና የገንዘብ ሚኒስቴሩ አህመድ ሽዴ እንዳሉት ባለፉት አምስት አመታት መንግስት በተከተለው ሀገር በቀል የኢኮኖሚ ማሻሻያ አበረታች እድገት እየተመዘገበ ይገኛል ብለዋል በዚህም በተከታታይ እየተመዘገበ ያለው እድገት ከብዙ ሀገራት ጋር ሲነጻጸር የተሻለ አፈጻጸም ያለው መሆኑንም ገልጸዋል የግሉ ሴክተር በንቃት በሚያሳትፍና ና በሚያበረታታ መልኩ የተነደፉ ፖሊሲዎች ለውጤታማነት ዋነኛ ምክንያት ናቸውም ብለዋል ዘርፈ ብዙ የእድገት ምንጭ ስትራቴጂ መተግበሩም ኢኮኖሚው ጫናዎችን በመቋቋም በተከታታይ እንዲያድቅ ማድረጉንም ተናግረዋል የእድገት ምንጭ የሆኑ የመንግስት የግልና የህዝብን አቅም በማስተባበር የተሰሩ ስራዎች ውጤት ማስገኘታቸውን ጠቅሰዋል ባለፉት ስድስት ወራት የኢትዮጵያ ኢኮኖሚ የተለያዩ የሀገር ውስጥና የውጭ ጫናዎችን ጭምር ተቋቁሞ ጠንካራ እድገት እያስመዘገበ ነው የሚገኘው ከብዙ ሀገሮች በሚነጻጸርበት ጊዜ ከፍተኛ እድገት ነው ባለፉት አምስት አመታት ተከታታይ እድገታችን ጥሩ ነው ያለው በአጠቃላይ ይሄኛው እንግዲህ የአገር በቀል ኢኮኖሚ ሪፎርም ና በአጠቃላይ ዘርፈ ብዙ የሆነውን የእድገት ምንጫችንን የግሉን ሴክተር በሚያበረታታ መልኩ የተነደፉት ፖሊሲዎች ውጤታማነት የሚያሳይ ነው በተለይ የኢኮኖሚ እድገታችን አጠቃላይ የኢኮኖሚ እንቅስቃሴችን ሬዚለንስ የሚያሳይ ነው ማለት ነው የተለያዩ ጫናዎችን መቋቋም ችሎ ጠንካራ እድገት ማስመዝገብ ችለዋል በግብርና በኢንዱስትሪ በቱሪዝም ና በሚጋ ፕሮጀክቶች አፈጻጸም ላይ ውጤታማ ስራ መከናውኑን ሚኒስተሩ አመላክተዋል በዚህም ባለፉት ስድስት ወራት የኢትዮጵያ ኢኮኖሚ የሀገር ውስጥና የውጭ ጫናን በመቋቋም በዋና ዋና የእድገት ምንጮች የተሻለ አፈጻጸም ተመዝግቧልን ብለዋል ግብርና ላይ ጠንካራ እድገት ነው የተገኘው የተጀመሩ የግብርና ስራዎች ውጤታማነታቸው አሁንም ተጠናክሮ ያለበት ሁኔታ ነው ያለው በቱሪዝም ልማት ረገድ የጀምር ነው ስራ እጅግ በጣም ውጤት እያመጣ ያለበት ሁኔታ ያለው የኢንዱስትሪ አቅም አጠቃቀም የማሻሻል ጉዳይ የኢንዱስትሪ ልማት የማሳደግ ጉዳይ የተጀመረው ንቅናቄም ጥሩ ውጤት ያመጣበት ሁኔታ ነው ያለው በአጠቃላይ በመንግስት የሚሰሩ የተለያዩ ፕሮጀክቶች ውጤታማነትም የተሻለ አፈጻጸም ነው ያላቸው ግዙፍ ሜጋ ፕሮጀክቶቹ በተቀመጠላቸው ጊዜ ኳሊቲ እና ገንዘብ ውጤታማ በሆነ መልኩ ተግባራዊ ማድረጉ ላይ የተሻለ አፈጻጸም ያለበት ሁኔታ ነው ያለው የዋጋ ንረትን ከመቆጣጠር አንጻር ባለፉት ስድስት ወራት መሻሻል መኖሩን ጠቅሰው በዚህ ረገድ የሚሰሩ ስራዎች ተጠናክረው ይቀጥላሉን ብለዋል የውጭ ምንዛሬ ግኝትን ለማሳደግ ከልማት አጋሮች ጋር በትኩረት ከመስራት ባሻገር የውጭ ንግድን በአይነት በመጠንና በጥራት ለማሳደግ የተሰሩ ስራዎችም ጥሩ አፈጻጸም እያስመዘገቡ መሆኑን ተናግረዋል ይሁን እንጂ ካለው ፍላጎት አንጻር የውጭ ምንዛሬ ግኝት ላይ በበለጠ ትኩረት መስራት እንደሚገባም ሚኒስትሯ አመላክተዋል ጣይ ወደ ውጭ የሚላኩ ምርቶች መዳረሻና አዳዲስ የገበያ አማራጮችን የማስፋት ስራ በትኩረት ይሰራልን ብለዋል ባለፉት አምስት ዓመታት እዳ በመክፈል ረገድ ጠንካራ ስራ መሰራቱን ገልጸው አዲስ የንግድ ብድር አለመፈጸሙንም ጠቁመዋል በበጀት ዓመቱ ስድስት ወራትም ከእዳ ና ሽግሽግ አኳያ ስኬታማ ስራ መከናወኑን ሚኒስተሩ ተናግረዋል የኢንፍሌሽን ሁኔታ በተወሰነ ደረጃም ቢሆን እንዲቀንስ የማድረግ የተቻለበት ሁኔታ ነው ያለው እንዳይጨምር የማድረግ የመግታቱ ስራ በተወሰነ ደረጃ ሲከታማ የሆነበት ሁኔታ ነው ያለው ግን በቀጣይ አሁንም ከፍተኛ ነው ትኩረት ይጠይቃል ማለት ነው የውጭ ምንዛሪ ግኝታችን ለማሳደግ ከልማት አጋሮች ጋር የምንሰራቸው ስራዎች ኤክስፖርት ለማሳደግ የተሰሩ ስራዎችም ጥሩ አፈጻዘም ነው ያላቸው ከፍላጎታችን አንጻር ግን አሁንም ገና ብዙ ጠንካራ ስራ ኤክስፖርት አንጻር መሰራት ያለበት መሆኑ የሚያሳይ ነው ከዳ ጫና ከመቀነስ አንጻር እጅግ በጣም ውጤታማ ስራ ነው የተሰራው በአጠቃላይ ባለፉት አምስት አመታት ብዙ ዳ መክፈል ሆኖም ግን አዲስ የንግድ ብድር ያልተበደርንበት ጊዜ ነው ከልማት አጋሮች ጋር ያለው ትብብር እያደገ መምጣቱን ገልጸው ይህም ለኢኮኖሚ እድገት ከፍተኛ አስተዋጽኦ እያበረከተ እንደሚገኝ ገልጸዋል ከአለም ባንክ ከአፍሪካ ልማት ባንክ ከአውሮፓ ህብረትና ከሌሎች አካላት ጋር ያለው ትብብር በጥሩ ሁኔታ ላይ እንደሚገኝም ጠቁመዋል በተለይ ከአለም ባንክ ጋር ያለው የልማት ትብብር ወደ ተሟላ መደበኛ ማቀፍ እየተገባበት መሆኑን የገለጹት በአጠቃላይ ባለፉት ስድስት ወራት የኢትዮጵያ ኢኮኖሚ ያስመዘገበው እድገት በተሻለ መልኩ ለማስቀጠል የዋጋ ንረት የኑሮ ውድነት እንዲሁም የዕዳ ጫና ማቃለል ቀጣይ የትኩረት አቅጣጫ ሆነው ይቀጥላሉ ብለዋል ከዚህ ባሻገር ምርትና ምርታ ማነትን የሚያሳድጉ የማክሮ ኢኮኖሚ የሪፎርም ና የልማት ስራዎች ትኩረት እንደሚሰጣቸውም ተናግረዋል ህዝቡ ለልማት ያለው ከፍተኛ ፍላጎትና ጠንካራ ተሳትፎ ተጠናክሮ እንዲቀጥል በልዩ ትኩረት እንደሚሰራም ገልጸዋል አገራዊ ሰላም ከመፈጠሩ ጋር ተገናኝቶ የልማት ትብብራችን ከአለም ባንክ ከአፍሪካ ልማት ባንክ ከአውሮፓ ህብረት እና ከሌሎችም ባይላትራል ና ላትራል ተቋማት ጋር ያለን የልማት ትብብር በጥሩ ሁኔታ ነው የሚገኘው በፍሰትም በግኝትም የተሻለ አፈጻጸም ያለበት ጊዜ ወቅት ላይ ነው ያለነው ማለት ነው ስለዚህ ከአለም ባንክ ጋር በተለይ ያለን የልማት ትብብር ወደ ተሟላ መደበኛ ማዕቀፍ የገባበት ሁኔታ ነው ያለው ከአውሮፓ ህብረት ጋርም በቅርቡ የመልትይር አንዋል ኢንዲኬቲቭ ፕሮግራም የሚባለውን ተፈራርመናል 640 ሚሊዮን ዩሮ ማለት ነው ይሄም ለኢኮኖሚ እድገታችን ጥሩ አስተዋጽኦ ያበረክታል ማለት ነው